ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا معنى دعاء سهلك ታላቁ የቃዲሲያ ጦርነት ኸሊፋው ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ የፋርስን ግዛት ለመያዝ አስፈላጊውን ዝግጅት ካደረጉ በኋላ ሳዕድ ኢብኑ አቢ ወቃስን ረዲየላሁ ዐንሁ የጦር መሪ አድርገው ወደ ኢራቅ ቃዲሲያ አዘመቱ። ፋርሱ የጦር መሪ ሩስተም የሙስሊሙ ሰራዊት በኢራቅ ድንበር አቅራቢያ እየተደራጀ መሆኑን ሲሰማ ከ120 ሺህ በላይ የሚሆን ሰራዊት ይዞ ቃዲሲያ አቅራቢያ ሰፈረ። ሳዕድ ረዲየላሁ ዐንሁ ከሩስተም ጋር ከመዋጋቱ በፊት ቀድሚያ ወደ እስላም እንዲመጣና በመካከላቸውም ሰላም እንዲፈጠር ጠየቀው። ሩስተም ኮከብ ቆጣሪ ነበርና በህልሙ ሰራዊቱ ሲሸነፍ አይቶ ስለነበር ለመስማማት ፈለገ። ነገር ግን በዙሪያው ያሉ ታላቆች ከመጋደል ባለፈ ለነዚህ አረብ ዘላኖች አንረታም በማለታቸው ወደማይቀረው ጦርነት አመሩ። ጦርነቱ በቃዲሲያ ኮረብታዎች ለአራት ቀናቶች ተካሄደ። ሳዕድ ረዲየላሁ ዐንሁ አሞት ስለነበረ የድንኳኑን መጋረጃ ከፍ አድርጎ ትእዛዝ ይሰጥ ነበር። ሊያጠቃው የፈለገ ሰው በቀላሉ ሊያገኘው ይችልም። ሳዕድ ረዲየላሁ ዐንሁ ካለ ምንም ፍርሃት ከመደገፊያው ላይ ሆኖ አስጨናቂውን ጦር ይመራ ነበር። በመጀመሪያው ቀን ጦርነት መክፈቻ ላይ በፋርሶች ዘንድ እንደ 1000 ሰው ይዋጋል የተባለ ግዙፍ ሰው ለተናጠል ፍልሚያ ሙስሊሞችን ጋበዘ። ጣላሃ ኢብኑ ኹዋይሊድ ገጠመውና በቀጽበት ገደለው። ጣላሃ ጎሳ በኑ አሰዶች በዚያ ቀን ከባድ ተጋድሎ አደረጉ። በሁለተኛው ቀን እሱ ያለበት ጦር አይሸነፍም የተባለለት አልቃዕቃ ኢብኑ አምር ረዲየላሁ ዐንሁ የተወሰነ ቡድን አሰባስቦ የማይታሰብ ጀብዱ በመፈጸም 6 የፋርስ ጦር አዛዦችን ከነሰራዊታቸው ገደለ። በሶስተኛው ቀን ደግሞ ቃዕቃ ረዲየላሁ ዐንሁ የፋርስ ዝሆኖች ላይ ያነጣጠረ ዘመቻ በማድረግ ዋናውን ነጩን ጨምሮ በርካታ ዝሆኖችን ከገደለ በኋላ ቀሪዎቹ ወደ ከተማቸው መዲን ሻሹ። በአራተኛው ቀን ሩስተም ሁሉንም ጦር በአንድ እዝ በማስገባት የመጨረሻውን ውጊያ አደረገ። ቃዕቃ ረዲየላሁ ዐንሁ የተወሰኑ ሰራዊቶችን በመያዝ ከፍተኛ ተጋድሎ በማድረግ ከሩስተም ድንኳን እስኪቃረብ ድረስ ወደ ፋርስ ሰራዊት መሃል ገባ። በዚህ ጊዜ ያልተጠበቀ አውሎ ነፋስ ተነሳ። የሩስተም ዘውድን ከአቴ ቆንዝ ላይ ጣለ። ድንኳኖች ፈራረሱ። የፋርስ ሰራዊቶች አይን በአሸዋ ተሞላ። ሩስተም ራሱን ለማዳን ወደ ወንዙ ሲሸሽ አልሂላል የተባለ ተዋጊ ገደለው። ከዚያ ፋርሶች የመሪያቸውን መሞት ሲያዩ ወንዙን ለመሻገር ወደ ድልድዩ ይሮጡ ጀመር። ነገር ግን ከእነርሱ ውስጥ 30 ሺህ ያህሉ በሰንሰለት የተሳሰሩ ስለነበሩ አንዱን ማምለጥ ሳይችሉ ተገደሉ። ከሙስሊሞች ደግሞ በአጠቃላይ 8500 ተዋጊዎች ሸሂድነትን አገኙ። ዑመር ረዲየላሁ ዐንሁ በቃዲሲያ ጦርነት ወቅት በየማለዳው ወደ በረሃው ይወጡ እስከ እኩለ ቀን ድረስ እዚያው በመቆየት
ስለ ሰራዊቱ በመልካም ዜና የሚያበስራቸውን ሰው ይጠባበቁ ነበር። ካጡ ወደ ቤታቸው ይመለሳሉ። አንድ ቀን ታዲያ በስራት ነጋሪ በገመል እየገሰገሰ ሲመጣ አጋጥማቸውና አንተ ያላህ ባሪያ ሆይ እስኪ ስለ ጦርነቱ ንገረኝ አሉት። ሰውየውም አላህ ጠላትን አዋርዶታል በማለት ዞር ብሎም ሳያቸው ወደፊት ገሰገሰ። ዑመር ረዲየላሁ ዐንሁ እየተከተሉ ደጋግሞ ይጠይቁታል። ሰውየውም ምንም ሳይመለስላቸው መንገዱን ቀጠለ። በዚሁ ሁኔታ መዲና እንደደረሱ ሰዎች የመእመናን መሪ ሆይ አሰላሙ ዐለይኩም ሲሏቸው ሰውየው ዑመር ኸሊፋው መሆናቸውን ባለማወቁ አፈረና የአማኞች መሪ ሆይ አላህ ይዘንልህና ለምን አንተ መሆንህን አልነገርከኝም አላቸው። ዑመር ረዲየላሁ ዐንሁ አይዞህ ወንድሜ፣ ይሄ ብዙም ያሳስብ አይደለም አሉት። ከቃዲሲያህ ድል በኋላ የፋርስ ግዛቶች በሙሉ ተከፈቱ። እብሪተኛዋ የኾስሮ ግዛት ተንኮታኮተች። የኸሊፋው ሰራዊት ሙሉ ድል አገኘ። የዑመር ረዲየላሁ ዐንሁ የጦር ስልት አዋቂነትም የተገለጠበት ነበር። ባዛንታይኖችም ጊዜያዊ አጋራቸው ክፉኛ በመሸነፉ ተስፋ ቆረጡ። የቃዲሲያህ ጦርነት በሰው ልጅ ታሪክ ግዙፍ ውጊያ የተካሄደበት ነው ይባላል። መልካም ቀን።